ተማሪዎች እንዴት ናችሁ? እንግዲህ ስለ ፍራክሽንስ የሚያጠነጥነው ትምህርታችን እየቀጠለ ይገኛል። ፍራክሽንስ እንግዲህ ባለፉት ጊዜያት 5ኛ 6ኛ ክፍል ያለን ክፍልፋዮች ያልን ነበር የምንጠራቸው። ያው ክፍልፋይ ስንል ያው አማርኛው ራሱ እንደሚገልጸው በፊትም እንደተናገርነው ከሙሉ ላይ እንግዲህ እንደዛ አይነት ነገር ቢኖርና ከሙሉ ላይ የሆነ ክፍሉ ሲሆን በክፍልፋይ መልኩ በሂሳባዊ አጻጻፍ ሊጻፍ ይችላል ማለት ነው። እና ፍራክሽንስ ያው ክፍልፋዮች እንደማለት ነው። በነገራችን ላይ እንግሊዘኛ ቃሉን ብናየው ፍራክሽን የሚለው ቃል ራሱ ፍራክ የሚል ነገር እንደዚህ አይነት አጻጻፍ ያለበት ነገር ብዙ ጊዜ ለብዙ ቦታዎች የመከፋፈል ወይም የመሰንጠቅ የመሰበር አይነት አዝማሚያ የሚያሳዩን ሁኔታዎች የሚገልጽ ነው። ለምሳሌ የአጥንት ስብራት ፍራክቸር ቦን ፍራክቸር ይባላል። ስለዚህ ፍራክሽን ስም የምን መከፈል አይነት አዝማሚያ ወይም ስሜት ስላለው ያው ከአማርኛው ጋር ይገናኛል ማለት ነው። እንግዲህ አሁን ይሄንን ስዕል እንመልከት። ይሄ ስዕል እንግዲህ እንጀራ ነው ብላችሁ አስቡት፣ ክብ ነው። እናም ደግሞ ለአራት እኩል ቦታዎች ተከፍሏል። እንደምታዩት 1 2 3 4 እንግዲህ እኩል ካልሆነ እኩል ነው ብላችሁ በአይነ ህሊናችሁ ሳሉ። እኩል ነው ብዬ ነው እንግዲህ እኔ የሳልኩት። እና ለአንድ ሁለት ሶስት አራት ቦታዎች እኩል ቦታዎች ተከፍሏል። እና ይሄ እንጀራ እዚህ በጠቅላላው ማለት ይቻላል በቂቤ ተለውሷል ወይም ቂቤ ተቀብቷል። ግን ከነዚህ አራቱ ክፍሎች አንዱ ቂቤና በርበሬ ነው የተደረገበት። ቂቤም አለው፣ ያው ደግሞ ቀዩ ደግሞ በርበሬ ነው፣ በርበሬም አለው። እና አሁን ለምሳሌ ብንጠየቅ ምን አይነት ጥያቄ መሰላችሁ የምንጠየቀው? የዚህ እንጀራ ምን ያህል ክፍል ወይም ምን ያህል ፍራክሽን ነው በርበሬ የተቀባው ብንባል እንዴት አድርገን እንመልሳለን? ያው በመጀመሪያ ክፍልፋይ ወይም ፍራክሽን ሲጻፍ እቺ መስመር መኖሯን አንረሳም። ስለዚህ እንደዚህ አድርገን እሷን መስመር እንጽፋለን። ከዚያ ሙሉ በመጀመሪያ ሙሉ ራሱ ለስንት እኩል ቦታዎች ነው የተከፈለው? ይሄ ላይ እዚህ እንጀራ ላይ 1 2 3 4 አራት እኩል ቦታዎች ስላሉ ከስር አራት ብለን እንጽፋለን። ከዛ ደግሞ ከነዚህ ውስጥ ያው በርበሬ የተለወሰው ምን ያህል ነው የተባለ ነው። በፍራክሽን አስቀምጡ። ከሙሉ ላይ ምን ያህል ነው በበርበሬ የተለወሰ ስለተባለ ከአራቱ ያው አንዱ ክፍል ስለተለወሰ አንድን ከላይ እንጽፋለን ማለት ነው። በተለምዶ በአማርኛ ይሄ ምን ይባላል? 1/4 እያለን የምንጠራው ነው። ወይም ደግሞ በእንግሊዘኛ 1/4 ይባላል። 1/4 ብለን እንጠራዋለን ማለት ነው። ያው 1/4 እንደማለት ነው እንደምናውቀው 1/4። በጣም ጥሩ። አሁን ደግሞ ሌላ ጥያቄ ብንጠየቅ ያው እዚሁ እንጀራ ላይ ማለት ነው፣ ከዚህ እንጀራ ላይ ምን ያህሉ ነው በቂቤ ብቻ የተለወሰው? እና እሱንም በፍራክሽን ወይም በክፍልፋይ መልኩ አሳዩ ብንባልስ? እንግዲህ ከዚህ ሙሉ ላይ ምን ያህሉ ነው በቂቤ ብቻ የተለወሰው ነው የተባል ነው። ስለዚህ በመጀመሪያ ምንድነው ማሰብ ያለብን? ያው ከሙሉ ላይ ስንት ሙሉ ራሱ ለስንት እኩል ቦታዎች ተከፍሏል የሚለውን ማወቅ ይኖርብናል። ቅድም እንዳየነው ለአራት እኩል ቦታዎች ነው ይሄ ሙሉ እንጀራ የተከፈለው፣ 1 2 3 4። ከነሱም ውስጥ በቂቤ ብቻ የተለወሱት ስንት ናቸው? 1 2 3። ስለዚህ እዚህ ጋር 3 እንጽፋለን። 3/4 ነው ማለት ነው። ስለዚህ ይሄ ምን ተብሎ ነው የሚጻፈው በእንግሊዘኛ? በጥቁር ላድርገው 3/4። በአማርኛ ልጻፈው 3/4 ብዬ ልጻፍበት። 4 ይህ ምን ማለት ነው? በተለምዶ በአማርኛ ምን ብለን ነው የምንጠራው? 3/4 አይደለ? ስለዚህ በዚህ መልኩ ፍራክሽኖቻችንን መደርደር ቻልን ማለት ነው። ተማሪዎች አሁን ደግሞ ሌላ ጥያቄ እንስራ። ጥያቄው ምን ይለናል? What fraction of the fruits are yellow ይለናል። ይህንኑ ጥያቄ ወደ አማርኛ ብንተረጉመው ቢጫ የሆኑት ፍራፍሬዎች
በምን ፍራክሽን ይገለጻሉ ይለናል ይሄ ጥያቄ። በመጀመሪያ ፍራፍሬዎቻችንን እኔ ይሄ እንግዲህ ብርቱካን ነው ብዬ ነው የሳልኩት፣ ይሄ ፖም ነው፣ ይሄ ሙዝ ነው፣ ይሄ ሎሚ ነው፣ ይሄ ደግሞ ወይን ነው ብዬ ነው እንግዲህ የሳልኩት። እንግዲህ 1 2 3 4 5 የፍራፍሬ አይነቶች አሉ። እና እኛ ደግሞ የተጠየቅነው ቢጫ የሆኑትን በፍራክሽን ወይም ደግሞ በአማርኛ ክፍልፋይ ማለት ነው፣ በክፍልፋይ መልኩ አስቀምጦ ነው የተባልነው። ስለዚህ በክፍልፋይ በሂሳባዊ አጻጻፍ ማለት ነው፣ በክፍልፋይ ለመጻፍ በመጀመሪያ ምንድነው ማድረግ የሚኖርብን? በመጀመሪያ ስንት ሙሉ ስንት ፍራፍሬ ነው ሙሉ ሁሉም ስንት ፍራፍሬ ነው የሚለውን ጥያቄ መመለስ ይኖርብናል። ቀደም እንዳልኩት 5 ፍራፍሬዎች ናቸው ያሉን፣ 1 2 3 4 5። ስለዚህ ቺን መስመር እና ሰመርና ከዛ 5 ሙሉ ያው ሁሉም 5 ፍራፍሬዎች ስለሆኑ ከስር 5 እንጽፋለን። ከዛ ማህል ቢጫ የሆኑት ስንት ናቸው? ያው አንድ ሙዝ እዚህ ጋር አለ፣ አንድ ሎሚ እዚህ ጋር አለ። በጠቅላላ 2 ናቸው ቢጫዎቹ። ስለዚህ 2 ብዬ ከላይ እጽፋለሁ ማለት ነው። ስለዚህ ይሄንን ሐሳብ በቃል ብንናገር ይሄን ሂሳባዊ አጻጻፍ በቃል ብንናገር 2/5 ያህሉ ናቸው ቢጫ የሆኑት ፍራፍሬዎች። ወይም በእንግሊዘኛ ምንድን ነው የሚባለው? 2/5 ብዬ ለመጻፍ እንችላለሁ። ይሄ ማለት ምን ማለት ነው? 2/5 እንደ ማለት ነው። ተማሪዎች አሁን ደግሞ ወደ መጨረሻው ጥያቄያችን እንግባ። ይሄ እንግዲህ ቾኮላታ ነው እንበል። ይሄ ቾኮላታ ለአንድ ሁለት ሶስት አራት አምስት ለአምስት እኩል ቦታዎች ተከፍሏል እንበል። እና እኔ ከዚህ ቾኮላታ ሁለቱን በላው እና እነዚህን ሁለቱን ቦታዎች በላው እንበል። እንግዲህ አሁን እነዚህን ሁለቱን ቦታዎች ከበላው እነዚህን ሁለት ክፍሎች ከበላው ልበል ቦታ ከምል ምን ያህሉ ነው የተበላው? በክፍልፋይ መልኩ ቢገለጽ ወይም በፍራክሽን ቢገለጽ ምን ያህሉ ነው የተበላው? እንግዲህ በመጀመሪያ ይህንኑ ሐሳብ በሂሳባዊ አጻጻፍ ለመጻፍ ምንድን ነው የምናደርገው? ሙሉ ቾኮላታ ለስንት እኩል ቦታዎች ነበር የተከፋፈለው? 1 2 3 4 5። ስለዚህ ቺን መስመር እናደርግና 5 ከስር እንጽፋለን። ከሱ ላይ ከሙሉ ላይ ስንቱን ነው የበላሁት? 1 2። ስለዚህ እዚች ጋር ከላይ 2 ብዬ እጽፋለሁ ማለት ነው። ይሄ ማለት ምን ማለት ነው? 2/5 ወይም ደግሞ በእንግሊዘኛ 2/5 ያህሉ ተበልቷል ማለት ነው። ወይም 2/5 እዚህ ጋር በአማርኛ ጽፌዋለሁ። ስለዚህ 2/5 ስናነበው 2/5 ይሆናል ማለት ነው በእንግሊዘኛ። በጣም ጥሩ።